ሆኖ ለመቀጠል ቀርዮታቸው ሴቶችን ሁሉ አይቻለሁ ኢሞሽንን ይዋጥኩ ነው መነገራቸው ይሄ ባይኔ ያየሁት ነውና ይሄ ሲከፈል ዝም ብሎ አልተከፈለ and አብሮ መጣ ይተልበት ይሄ ጦርነት ለኔ አሁን በጠይቀኝ አላለቀ ግን ጠቅላይ ሚኒስትሩ አለቀ ብለዋል so ኢትዮጵያ በማንም ኮምፕሮማይዝ አናረጋት ማንም ካድሪ ማንም ባለ ስልጣን ይፈልገውን ሊደነፋ ይችላል ኢትዮጵያን ኮምፕሮማይዝ አናደርገም ዜጎቿ እንዲነን አሁንስ መውጫውን ሳያዘጋጅ አንድ መንግስት ዘንድ አይገባም በርግጥ አሁን ባለው ሁኔታ እንደሚባለው አሸንፈን ጨርሰናል ጥያቄ ከና ለቀደም ነው አስከናለሁ ኮንትሮል አስከር ኮምፓውንድ ስለዚህ ላይ ተጠቅመው አላህ ከንዴ ሆምሶ ብዛሪ አሻት ወላ ሚለና አሻት አሻት ከንዴ ገርኩምሳ ከንዴ ገር ምጣ ትድስታ አብዘህሽኩማ አብየርታሽኩማ አብዱበይ ዱባይ አብዱበይ አብዱበይ ብዘህሽኩማ አላባልኩም ዘማ አብዘህ ሰልመቶ ብሰባይ ወራስሬ ጓል ሳቢት ጓል እስኪ ማን ይገደለም ለምደም ሳይኩ ጓል እርሶደይ ተቀጥ ወላዓረበ ዚያዳ አርል የተፈለገው በኮኮቡ ፋንታ ትልቅ ግድንግድ የላሊበላ መስቀል ያለበትን ባንዲራ ይዛችሁ ውጡ። ትልቅ የኢትዮጵያ ባንዲራ ላይ ትልቅ የባንዲራ ማዕከሉ ላይ በኮኮቡ ፋንታ ማለት ነው የላሊበላ መስቀል ታደርጉበትና እሱን ይዛችሁ ውጡ። አለበለዚያ ደግሞ ይሄ መስቀል የተሸከመ አንበሳ ያለበት ባንዲራ አለ እሱን ይዛችሁ ውጡ። ምልክቱን አርል የፈለጉት? አዎ ምልክታችሁ መስቀል ነው። ክርስቲያኖች ናችሁ ምልክታችሁ መስቀል ነው። መስቀል ያለበት ባንዲራ ይዛችሁ ውጡ። እነሱ የዘርዛፊ ዘው ይዞራሉ ፈለጉ ግንባራቸው ላይ ይነቀሱት ኮኮባቸው። It's not your problem። ጥንቃቄ ልብ ብላችሁ ስሙ። ጥንቃቄ ምህረት አብ ተጠንቀቅ። ወንድሜ ነህ የክፉ ቀኔ ነህ በጣም ሞድ ነህ ተጠንቀቅ በጣም ተጠንቀቅ። ዝርዝሩ ታገባ ዝርዝሩ እንደገባ ተፈልክ ደውልን ተጠንቀቅ ተጠንቀቅ ዝርዝሩ ታገባ ጣን ከዚህ ምዕመናን ማወናበል የማንቂያ ደውል ይያሩ ራስን ማበልጸግ ክርስቶስን ሳይሆን ራስን መስበክ ህይወት መጀመሪያ ህይወት ህይወት አንድ ሰባኪ ህይወት አንድ ሰባኪ ንጽህናው አሁን ይቻላል ተጠንቀቅ ወይ ከዳንኤል ክብረት ወይ ከእግዚአብሔር ትመርጣለህ ወይ ከኦርቶዶክስ ወይ ከአብይ መንግስት ትመርጣለህ ዝርዝሩ ውስጥ አልገባ። አሁን በዚህ ደግሞ ዓለም እንደፈለገ ይሆናል ተናገረ ሲጀምር ከአባ አሮን ነው የሚጀምረው ምህረት ሲጀምር ከአባ አሮን ነው የሚጀምረው ከጓደኛ ከአባት ከእንግሊዝ ጀምሮ አብይ በፍራቻ ውስጥ ነው ያለው በፍራቻው ስላለ እንደዚህ አይነት የማዕረግ ሹመትን በተረኝነት የማዕረግ ሹመትን በኔትወርክ ሽልማትን በተረኝነት ሽልማትን በኔትወርክ መስጠቱ ግዴታው ነው። ግዴታው ነው። ምክንያቱም አንዱን እናንሳ ለምሳሌ የጦርነቱን አፈጻጸም እናንሳ። አሁን የጀነራሎቹን ይሄ መኮንኖቹ ምኖቹን ጠርተ በብሔር ለይተ አም ሶሪ ቱ ሴይ ዚስ ግን በብሔር ለይተ ጦርነቱ አልቋል አላለቀም ይያልክ ብትጠይቃቸው ምን እንደሚመልሱልህ ስፔሲፊካሊ የአፋር ጀነራል ወይ ማን ይኖር አላቀም ያማራዎቹን ብትጠይቃቸው በጣም በቁጣ በንዴት እንደሚመልሱ ኤክስፔክት አደርጋለሁ። ሌሎቹ ደግሞ ስለድል እና ምናምን ያወራሉ። ስለዚህ በሄዶ በመከላከያ ውስጥ ኩዴታ ደረጃ እንኳን ባይደርስ መሰነጣጠቅ ሊመጣ እንደሚችል ያቀር
ኩዴታ አይደርስም እንደዛ ይደርሳል ይላል ግን መሰነጣጠቆች ልዩነቶች ቅሬታዎች መምጣታቸው ይሄ እንግዲህ መሳሪያ ካነገበ የጦር አዛዥ ከሚያዝሰው አካባቢ ማለት ስለዚህ ይሄንን ለመከላከል ምንም እንኳን ኩዴታ የማምጣት እድላቸው ጠባብ ቢሆንም ክልሎች ራሳቸው የክልል መንግስታት ስለሆኑ ፌደራል ላይ ኩዴታ ብታረግ የክልል መንግስታት ላይ ኩዴታ ማድረግ አይችልም ሶ መገነጥ ኢትዮጵያ መገነጥ ኩዴታ ባይዘው ኢትዮጵያን ይገነጣጥላታል ሰዎች ግልጽ እንዲሆኑ ምክንያቱም የክልል መንግስታት ሉዓላዊ መንግስታቶች ናቸው ፌደራል ላይ ኩዴታ ቢካሄድ የኦሮሚያ ክልላዊ መንግስት አገሮኛለሁ ብሎ ያውጃል ሶ ሲቀረጽም እንደዛ አይነት ነገር ስለተቀረጸ ሊሆን የሚችለው እርስ በራስ መጠፋፋት አንዱ አንዱን ማጥፋት ወዘተ ይሄ በማጥፋት የሚገለጽ ሊሆን ይችላል በመግደል ወዘተ ማለት ስለዚህ በመከላከያ ውስጥ የሚፈጠረው ሹኩቻ ሳይወድ በግድ ወደ ማዕረግ ሹመቱን ወደ ተረኝነት ወደ ኔትወርክ ይወስደዋል ይሄን በደንብ መረዳት ያስፈልጋል ያለውና በአራዳ ቅዱስ ጊዮርጊስ ሰንበት ትምህርት ቤት እና ያካባቢው ወጣ ሁሉም በእንባ ተናልቆ ሁሉም በእንባ ላይ ነው ያለውና ማለት ይሄ ለመናገር የሚከብድ አይነት ነገር ነው ያለውና ሁላችሁ ሚሰማካል ንከታተላካል ካለ ይወጣቱንም ባ እነሱ ለመናገር ቃላት ሁሉን ያጠውት ሁሉም ወጣት ስንት ቀን ይልፋበት ስራ አይው በልቅሶ ያፈረሰን ያለነውና ይሄው እልፍ ውስጥ ነው እየከተተን ያለው እና ሁላችሁም አሁን በፒያሳ ላይ ሁሉም በፖሊስ ተከበን ያለነው እንደምታዩት ለመቅረጽ ትንሽ ስለሚከብደኝ ነው ወደዛ ሌላ ነገር እንትን እንዳይሆን ነውና ትንሽ ከባድ ነው ፒያሳ ላይ ያለው ነገር እና አሁን ይሄው አፍርስ ተብለን ያፈረስን ነው እንግዲህ እንደ እግዚአብሔር ፍቃድ የሚሆነው ነገር እና ያለን አሳውቃችኋለሁ ከትንሽ ሰዓት በኋላ በዛሬው በጴንጤና በኦርቶዶክስ ጭቅጭቅ ያልገባኝ አንድ ነገር አለ። እነቱ የማን እንደሆነ እናንተ ፍረዱት። ጴንጤ መባል ከጀመረ ስንት አመቱ ነው? 80 አመት ያከበረች የጴንጤ ቸርች አብያተ ክርስቲያን ነኝ የምትል ቱታስቲ 80 አይደለም እንደው ላጠጋጋችሁ 100 አመት ያከበረ የጴንጤ ቸርች እስቲ እኔ አክብር ያለው 100 አመቴን ብሎ ይምጣ። ከዛ በኋላ ግን ከማን ጋር እያወራ እንደሆነ ያቀር። የኦርቶዶክስ ቤተክርስቲያን እኮ 3000 4000 ስንት ዘመናትን ያስቆጠረች ነች። እኔ ኦርቶዶክስ አይደለሁ በጴንጤ እምነት አድርጌያለሁ ግን መጽሐፍ ቅዱስን በደንብ ስታነቡት በደንብ ስትረዱት መጨረሻችሁ ኦርቶዶክስ ነው የሚሆነው። ዝም ብላችሁ ከመሬት ተነስተታችሁ እናንተ የምታምኑ ክርስቶስን የወለደችን እናት የማታምኑ እኛ ግን የክርስቶስ ተከታዮች ነን ስትሉ ልታፍሩ ይገባል። እናቱን የማያከብር ልጅ እድሜው በዚች ምድር ላይ አጭር እንደሆነ ያውቀ ያንን እየሰበካችሁ ግን የእግዚአብሔርን እናት ለእናንተ ሞተልን የምትሉትን የወለደውን ክርስቶስን የወለደችላችሁን እናት እየናቃችሁ ግን ክርስቶስን እናምናለን ትላላችሁ። እኔ ይሄ አልተዋጠልኝም። ያደኩት በጴንጤ ቤት ነው። ግን መጽሐፍ ቅዱስን በአግባቡ ስረዳው ስለ ጴንጤነት በአግባቡ አያወራልኝም። ልብ እንድትሉልኝ የሚፈልገው አንድ ነገር አለ። ሀገራችሁ ሰማይ ከሆነ መስቀል አደባባይን ለመውረስ ለምን ነው የመጣችሁት? ሁላችሁም ባላችሁበት ጸልያችሁ የማይሰማውን ክርስቶስን ነው ያመናችሁት? መጋፋት ለምን አስፈለገ? በመስቀል አደባባይ ወጥቶ መጮህ ለምን አስፈለገ? ለዘመናት ስታከብር ፈጣሪዋን ስታመሰግን ከኖረች ቤተክርስቲያን ጋር መጋፋት ለምን አስፈለገ? ሀገራችሁ ሰማይ ከሆነ ይሄን ጨዋታ መፍጠር ለምን አስፈለገ? አልገባኝም።